የህብረት ስራ ማህበራት አርሶ አደሩ ከምርት ተመጣጣኝ ጥቅም እንዲያገኝ በማድረግና የግብይት ሰንሰለትን በማሳጠር የማይተካ ሚና እየተጫወቱ መሆኑን የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ገለጹ። የህብረት ስራ ማህበራት ማሻሻያ ንቅናቄ መድረክ በባህር ዳር ተካሂዷል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የህብረት ስራ ማህበራት አምራችና ሸማቾችን በማገናኘት ግብይትን የሚያቀላጥፉ፣ ቁጠባን የሚያበረታቱና የብድር አገልግሎት የሚሰጡ የገበያ ሚዛን ጠባቂዎች ናቸው ብለዋል። በአማራ ክልል ከ6.3 ሚሊዮን በላይ ዜጎች የህብረት ስራ ማህበራት አባላት ናቸው ያሉት ርዕሰ መስተዳድሩ ያሉባቸውን የአደረጃጀት የአሰራርና የአመራር ክፍተቶች ለመቅረፍ ማሻሻያውን በአግባቡ መተግበር እንደሚያስፈልግ ጠቁመዋል። የክልላችን ህብረት ስራ ማህበራት ለአባሎቻቸው ብቻ ሳይሆን ለክልላችንና በአጠቃላይ ለአገሪቱ እድገት ሁነኛ አስተዋጽኦ እያበረከቱ መሆኑን ከእኛ በላይ ምስክር ሊሆን የሚችል አካል አለ ብዬ አላምንም። የአርሶ አደሮችን ኑሮ ገቢ እንዲሻሻል ሰርታችኋል፣ ሰርተዋል። በገበያ ማረጋጋት ብዙ አስተዋጽኦ አድርገው፣ ሆኖም ግን እነዚህ ማህበራት በአሁኑ ሰዓት በዓለም አቀፍ ደረጃ ያለ ልምድ ግምት ውስጥ በማስገባትና ግልጽ ራዕይ በማስቀመጥ ራሳቸውን ማሻሻል ይኖርባቸው። በዋነኛነት ህብረት ስራ ማህበራት ከተደራጁ የቆዩ ስለሆኑ አንዳንዶቹም በጣም አደገኛ ችግር ውስጥ ያሉ ስለሆኑ፣ ሌሎቹም ደግሞ ልማዳዊ በሆነ አሰራር ውስጥ ስላሉ በተለይም ደግሞ የቴክኖሎጂ እና የሌሎች የፋይናንስ እና የመሳሰሉትን አቅርቦቶች በከፍተኛ ደረጃ መስራት ይኖርብናል። የፌዴራል ህብረት ስራ ምክትል ኮሚሽነር አቶ ሺሰማ ገብረስላሴ በበኩላቸው ህብረት ስራ ማህበራት ፍትሐዊ ማህበራዊ አገልግሎት ለዜጎች በማቅረብ ረገድ የላቀ ሚና የተጫወቱ መሆኑን በመድረኩ ጠቅሰዋል። ሆኖም ያሉባቸውን የአደረጃጀት የፋይናንስ አቅም ማነስ፣ ተወዳዳሪ ያለመሆንና የመሳሰሉ ክፍተቶችን ቀርፈው የበለጠ ስኬታማ እንዲሆኑ ሪፎርም ማድረግ ማስፈለጉን ተናግረዋል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በበኩላቸው ህብረት ስራ ማህበራት ድህነት ለመዋጋትና የአርሶ አደሩን ምርትና ምርታማነት ለማሳደግ የማይተካ ሚና እየተጫወቱ ነው ብለዋል። ሪፖርተራችን ይህን ዋጋቸው ከስፍራው እንደዘገበው ይህን ሚናቸውን በላቀ ደረጃ እንዲወጡም በአማራ ክልል የማሻሻያ ስራዎች መጀመራቸውን ተናግረዋል። በክልላችን እስካሁን የተከናወኑ ዋና ዋና የሪፎርም ጅምር ስራዎችን በተመለከተ የሪፎርም ማስፈጸሚያ እቅድ ተዘጋጅቶ በየደረጃው የጋራ ተደርጓል። የሪፎርም አብይ፣ የቴክኒክና ሌሎች ንዑሳን ኮሚቴዎች በየደረጃው ተዋቅረው ወደ ስራ ተገብቷል። 5 የሪፎርም የአሰራር መመሪያዎች ወጥተው ጥቅም ላይ እንዲውሉ ተደርጓል። በሪፎርም ማስፈጸሚያ መመሪያዎች ላይ ለዞን አመራርና ባለሙያዎች፣ ለዩኒየን ቦርድ አመራርና ቅጥር ሰራተኞች ስልጠና ተሰጥቷል። የሪፎርም ማስፈጸሚያ በሆነው የወጪ መጋራት ስነ ስርዓት ዩኒዮኖች እና መሰረታዊ ህብረት ስራ ማህበራት ሂሳባቸውን በማስመርመር ላይ ይገኛሉ። የህብረት ስራ ማህበራት በተማሩ ባለሙያዎች እንዲደገፉ ምቹ ሁኔታ ተፈጥሯል። 60 ዩኒዮኖችን፣ 1 ፌዴሬሽን እና 299 መሰረታዊ ህብረት ስራ ማህበራት ደረጃቸውን በምዘና የመለየት ስራ ተጠቃሽ ክንውኖች ናቸው። በአፍሪካና በአውሮፓ 3 አዳዲስ ዓለም አቀፍ የበረራ መዳረሻዎችን በቅርቡ ለመክፈት እየሰራ መሆኑን የኢትዮጵያ አየር መንገድ ገለጸ። የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው እንደገለጹት አየር መንገዱ በእቅዱ መሰረት የአውሮፕላን ቁጥሮችን እየጨመረ አዳዲስ ዓለም አቀፍና የሀገር ውስጥ መዳረሻዎችን እያሰፋ ይገኛል። በተያዘው በጀት ዓመት ብቻ በርካታ አውሮፕላኖችን ከቦይንግ ኩባንያ ለመግዛት ስምምነት ያደረገ ሲሆን ከኤርባስ ኩባንያም በትዕዛዝ ላይ ያሉ አውሮፕላኖች መኖራቸውን አስታውሰዋል። አየር መንገዱ ዓለም አቀፍና የሀገር ውስጥ መዳረሻዎችን በፍጥነት እየጨመረ መሆኑን ጠቁመው በቅርቡ በሴራሊዮን ፍሪታውን፣ በፖላንድ ዋርሶ እንዲሁም በቦትስዋና ከተማ ተጨማሪ ዓለም አቀፍ የበረራ መዳረሻዎችን ለመክፈት እየሰራ መሆኑን ተናግረዋል። አየር መንገዱ ተጨማሪ መዳረሻዎችን ማስፋት እንደ ዋነኛ የትኩረት አቅጣጫ የያዘው ግብ መሆኑን ያነሱት ዋና ስራ አስፈጻሚው በእቅድ ውስጥ የሌሉ መዳረሻዎችም አዋጭነታቸው ታይቶ ወደ ስራ እንደሚገቡ ገልጸዋል። የኢትዮጵያ አየር መንገድ በበጀት ዓመቱ ባስቀመጠው እቅድ መሰረት በመጀመሪያዎቹ ወራት ያቀዳቸውን አዳዲስ ዓለም አቀፍ የበረራ መዳረሻዎች ማሳካቱንም ተናግረዋል። ዘገባው የኢዜአ ነው። የኦሮሚያ ህብረት ስራ ባንክ ከወለድ ነጻ አገልግሎትን በማስፋት የደንበኞችን ቁጥር 3 ሚሊዮን ማድረሱን አስታወቀ። ባንኩ ባዘጋጀው የኢፍጣር መርሃ ግብር ላይ ሙስሊሙ ማህበረሰብ የእምነቱን አስተምሮ መሰረት በማድረግ የተዘጋጁ የፋይናንስ አገልግሎቶችን እንዲጠቀም ጥሪ አቅርቧል። ጥበቡ ይርዳው ተጨማሪ አለው።
በኢትዮጵያ ኮለድ ነጻ የባንክ አገልግሎትን በስፋት በመስጠት ከሚታወቁ ባንኮች አንዱ የሆነው የኦሮሚያ ህብረት ስራ ባንክ ለደንበኞቹ የኢፍጣር መርሃ ግብር አከናውኗል። ባንኩ ኮለድ ነጻ አገልግሎቱን ከጊዜ ወደ ጊዜ በማጠናከር የደንበኞቹን ቁጥር 3 ሚሊዮን ማድረሱን ፕሬዝዳንቱ ደርብ ያስፋው ተናግረዋል። ከመስኮት አገልግሎት ጀምሮ እስካሁን ደግሞ የተለዩ ቅርንጫፎችን ለዚህ አገልግሎት የሚሆኑትን ቅርንጫፎችን በመክፈት ከ3 ሚሊዮን በላይ ደንበኞች ያሉትና መጠነ ሰፊ ቁጠባ ያከናወነ እንዲሁም ፋይናንስ በማድረግም በአገሪቷ ቀዳሚ ባንክ ነው። ባንኩ የሚሰጠው ኮለር ነጻ አገልግሎት የእምነቱን ተዛዛት ያከበረ በመሆኑ ሙስሊሙ ማህበረሰብ በሙሉ መተማመን እንዲጠቀም ፕሬዝዳንቱ ጥሪ አቅርበዋል። አገልግሎቱ ሲሰጥ ለምንሰጠው አገልግሎት ለእያንዳንዱ አገልግሎት እና ፕሮዳክት ፈትዋ በመውሰድ ሸሪዓን በማከለ መልኩ አገልግሎት ለምንሰጥ በኮንፊደንስ እየቀረበ ኑሮውን እንዲያሻሽል ከድህነት እንዲወጣ እንዲቆጥብ ከዛም አልፎ ገንዘብ ፋይናንስ አግኝቶ ስራውን ህይወቱን እንዲያሻሽል ለሀገርም ኢኮኖሚ የራሱን አስተዋጽኦ እንዲያደርግ በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼክ አብዱላ አዚዝ ሼህ አብዱል ወሌ ባንኩ ለሙስሊሙ ማህበረሰብ የሚሰጠው አገልግሎት በርካቶችን ተጠቃሚ አድርጓል ብለዋል። ኦሮሚያ ህብረት ስራ ባንክ ከዚህ በፊትም እንግዲህ የኮለድ ነጻ መስኮት ከፍቶ ወይም ዲፓርትመንት ከፍቶ ስራ ከጀመረ ጀምሮ ከበርካታ የሙስሊሙ ማህበረሰብ ጋር ግንኙነት ፈጥሯል፣ ወደ ስራ ማስገብቷል። የሙስሊሙን ተቋማትም በቅርበት የሚደግፍ እና በጣም የሚያበረታታ ባንክ ሆኖ ነው እንግዲህ አብረን ስንሰራ የቆየ ነው። ምክትል ፕሬዝዳንቱ ባንኩ የኢፍጣር መርሃ ግብር በማዘጋጀት ከሙስሊሙ ማህበረሰብ ጋር ያለውን አጋርነት በማሳየቱ አመስግነዋል። ወደ ዓለም አቀፍ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር 56 ብር ከ62 ሳንቲም የተገዛ 57 ብር ከ76 ሳንቲም የተሸጠ ይገኛል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ ከ83 እስከ 80 ሰላም።